ሰላም ጤና ይስጥልኝ ወድና የተከበራችሁ እዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ ፍሬሽማን ማትማቲክስ ቻፕተር 2 ሪል ነምበር ኢን ኮምፕሌክስ ነምበር ሲስተም የሚለው ቻፕተራችን ነው። እንግዲህ በዛሬው ቪዲዮ የዚህን ቻፕተር ሁለተኛ ክፍል ነው ይዤላችሁ የቀረብኩት ማለት ነው። ከዚህ ቀደም በመጀመሪያው ክፍል ወይም በፓርት 1 ካየናቸው ቶፒኮች መካከል the set of integer and natural number የሚል ነበር ማለት ነው። በዛ ቶፒክ ውስጥ እንግዲህ ሌሎች ሰብ ቶፒኮች ነበሩን። order relations in natural number, order relation in integer, operation in natural number, operation in integer, mathematical induction, prime factorization or simply LCM and GCF የሚሉ ነገሮች ነበሩ ማለት ነው። እንግዲህ በፓርት 1 በፓርት 2 እንግዲህ የምናየው the set of fractional numbers የሚል ይሆናል ማለት ነው። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉት በአክብሮት ጋብዛለሁ። ለቻናሉ አዲስ ከሆናችሁ ላይክ፣ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የምለቅላችሁን ቪዲዮ ወደ እናንተ እንዲደርሱ ደግሞ የዶል ምልክቷን መንካትዎን እንዳይረሱ ማለት ነው። ቀጥታ ወደ ዕለቱ ክላስ አልፋለሁ። አብራችሁን ቆዩ። መልካም ቆይታ ተመኘው። እንግዲህ በዚህ ቻፕተር ውስጥ አጠቃላይ እንግዲህ ስለ ቁጥር ስርዓት ወይም ነምበር ሲስተም ነው የሚያወራው ማለት ነው። ከናቹራል ነምበር ጀምሮ ናቹራል ነምበር፣ ኢንቲጀር፣ ራሽናል ነምበር እያለ ነው የሚቀጥለው ማለት ነው እስከ ኮምፕሌክስ ነምበር ሲስተም ድረስ ማለት ነው። ያው ተዚህ ቀደም ተደጋጋሚ እንደምነግራችሁ እጅግ በጣም ቀላል የሆነና ክለሳ አይነት ተርም ነው ያለ ማለት ነው። እዚህ ውስጥ በተቻለ መጠን ቀለል አድርጋችሁ እንድትወስዱትና እንድትገነዘቡ ትፈልጋለሁ ማለት ነው። the set of rational numbers as the knowledge and interest of human being increased with time, it was again necessary to extend the set of integer. መጀመሪያ ላይ በፓርት 1 እንግዲህ መጀመሪያ የሰው ልጅ ይጠቀም የነበረው መቁጠሪያ ቁጥርን ነበረ፣ ካውንቲንግ ነምበር ወይም ናቹራል ነምበርን ነበረ። ኦኬ ከዛ በኋላ የሰው ልጅ ፍላጎት እየጨመረ ሲመጣ ሌላ ቁጥር ምን ማድረግ ጀመረ ማለት ነው? ኢንቨንት ማድረግ ጀመረ ማለት ነው። ኦኬ የናቹራል ነምበር ኔጌቲቭን ፓርቱንም ጨመረና ኢንቲጀር ብሎ ኢንቨንት አደረገ ማለት ነው። ኦኬ አሁንም የሰው ልጅ ፍላጎት እየጨመረ በመጣ ቁጥር ሌላ ቁጥር ኢንቨንት ማድረጉን ቀጠለ ማለት ነው። ከዛ በኋላ ምንን ኢንቨንት አደረገ? the set of rational number, rational number የሚባለውን ቁጥር ወይም የቁጥር ስርዓት ምን ማድረግ ጀመረ ማለት ነው? መሰረተ ወይም አገኘ ማለት ነው። ኦኬ So for instance, to solve the equation 2x plus 1 which is equal to 0, the set of integer was not sufficient. አሁን natural number ለምሳሌ የምታስታውሱት ሆነ x plus 1 which is equal to 0 ሲል በናቹራል ነምበር ስርዓት ውስጥ x ከ1 ጋር ተደምሮ 0 ሊያመጣ የሚችል ቁጥር የለም። ኦኬ በናቹራል ነምበር ሲስተም ውስጥ ማለት ነው። እንግዲህ x plus 1 እዚህ ላይ ለምሳሌ ሁለትን አጥፋት እዚች ላይ x plus 1 which is equal to 0 ብንል 0 ሊያደርግ የሚችል -1 ነው። -1 plus 1 which is equal to 0 ነው። -1 ግን ያለ በኢንቲጀር ውስጥ ነው። ስለዚህ ናቹራል ነምበር በቂ ስላልሆነ ኢንቲጀርን አገኙ። ከዛ በኢንቲጀር ሲሰሩ ከቆዩ በኋላ ለምሳሌ 2x plus 1 which is equal to 0 አይነት ኢኩዌሽን ሲመጣ በኢንቲጀር ውስጥ አይጠቃለልም የዚህ ሶሉሽን። ለምሳሌ የዚህ መልስ የሚሆነው ማን ነው? ኔጌቲቭ 1 ኦቨር 2 ነው አይደል? ኔጌቲቭ 1 ኦቨር 2 x ላይ ኔጌቲቭ 1 ኦቨር 2 ተኩ። ያ ማለት 2 ታይምስ ኔጌቲቭ 1 ኦቨር 2 ፕላስ 1 which is equal to 0 ይመጣል። ኦኬ ስለዚህ ኔጌቲቭ 1 ኦቨር 2 ደግሞ ምንድነው? ኢንቲጀርም አይደለም ናቹራል ነምበርም አይደለም። ስለዚህ 1 ኦቨር 2 ወይም a ኦቨር b ፎርም መገለጽ የሚችል ቁጥር መፈብረክ አስፈለገ ማለት ነው። ለምን? ኢንቲጀር እና ናቹራል ነምበር በቂ ሆኖ ስላልተገኘ ማለት ነው። በዛ ምክንያት ነው እንግዲህ ራሽናል ነምበር እንደ አዲስ ኢንቨንት መደረግ የጀመረው ማለት ነው። hence the set of rational number was developed to satisfy such extending needs ይላል። extended needs ኦኬ እነዚህን ፍላጎቶች ለማሟላት ተብሎ ነው እንግዲህ ራሽናል ነምበር እንደገና መፈብረክ የጀመረው ማለት ነው። anyhow there is a definition here, definition 2.9, any number that can be expressed in the form of a over b where a and b are integers but b different from 0 is called rational number. The set of rational number denoted by capital Q is described as Q which is equal to the set containing a over b says that a and b are an integer and b different from 0 ብለን ኤክስፕረስ የምናደርገው ከሆነ this expression is known as rational number እንለዋለን ማለት ነው። እንግዲህ አሁን እዚህ ላይ a over b ፎርም ሲል ለዚህ ሶሉሽን 2x plus 1 ሶሉሽኑ -1 ኦቨር 2 ነው ብለናል። -1 ምንድነው? ኢንቲጀር ነው። ኦቨር 2 ስንል 2 ኢንቲጀር ነው።
ኦኬ ስለዚህ a እና b ምንድናቸው ማለት ነው ኢንቲጀር ናቸው ማለት ነው ኢንቲጀር ናቸው b ግን ከማን መለየት አለበት ከዜሮ መለየት መቻል አለበት ኦኬ ኢንቲጀር እንግዲህ ዜሮንም ይጨምራል ነገር ግን b ከዜሮ ልዩ መሆን መቻል አለበት ማለት ነው ምክንያቱም always denominator ከምን መለየት ስላለበት ነው ከዜሮ መለየት ስላለበት ነው ማለት ነው anyhow rational number express የሚደረገው in short way በዚህ ነው a over b say that a and b are an integer a and b different from 0 ካል integer rational number define እያደረግነው ነው ማለት ነው note one from the expression a over b a is called the numerator and b is called the denominator okay a ምንድነው ለአል ምንለው ነው b ደግሞ ታአት ምንለው ማለት ነው okay and number 2 rational number a over b is said to be in the lowest form if GCF of a and b which is equals to 1 okay ያ ማለት the lowest form ሲል the simplest form የተቃለለው ማለት ነው ለምሳሌ 8 over 4 ስናቃልለው ምን ማለት ነው 2 over 1 ማለት ነው 2 over 1 የ2 over 1 የቱና የ1 GCF ስንት ነው 1 ነው ሌላ ቁጥር ውሰዱ ለምሳሌ ሊቃለል የሚችል 15 over 15 over 3 እንበል ለምሳሌ 15 over 3 መቃለል ይችላል በ3 ብናቃልለው 5 over 1 ይሆናል የ5 እና የ1 GCFአቸው ስንት ነው 1 ነው ማለት ነው ሌሎች ቁጥሮችን መውሰድ ትችላላችሁ ሶ እንደ አጠቃላይ ምንድነው እዚህ ላይ ያሉ ሁለቱ ማስተዋወሻዎች a over b a numerator ነው b denominator ነው a over b form ተገልጾ the simplest ወይም the lowest form of a over b ሊሆን የሚችለው ምን ሲሆን ነው የሁለቱ ቁጥሮች a እና b GCFአቸው 1 ከሆነ ነው ኦኬ 1 ከሆነ ነው ማለት ነው ይሄን ይመስላል ማለት ነው ዴፊኒሽኑ ሌላው ኦፕሬሽን on the set of rational numbers the set of rational numbers የመጀመሪያው addition ነው then subtraction አለን after that multiplication then division አይታችኋል ኦፕሬሽኖች ራሱ እየጨመሩ ነው የመጡት መጀመሪያ ላይ ናቹራል ነምበርን ስናይ ኦፕሬሽን ሊሰራ የሚችለው ናቹራል ነምበር ላይ addition and multiplication ያ ማለት ሁለት ናቹራል ነምበሮችን ስንደምር ድምራቸውም ወይም ሳሜሽኑ ናቹራል ነምበር ነው ሁለት ናቹራል ነምበሮችን ስናበዛ ብዜታቸው ወይም ፕሮዳክቱ ምንድነው ናቹራል ነምበር ነው ከሁለቱ ውጭ ግን መሄድ አይችልም ከአዲሽን እና ከመልቲፕሊኬሽን ወደ ኢንቲጀር ስንመጣ ደግሞ ኢንቲጀር ላይ ስንመጣ ማን ይጨምራል ሶስት ነገሮችን ይጨምራል አዲሽን subtraction and multiplication ይጨምራል ያ ማለት ሁለት ኢንቲጀሮች ሲደመሩ ውጤታቸው ወይም ድምሩ ወይም ሳሜሽኑ ኢንቲጀር ነው ሁለት ኢንቲጀሮች ሲባዙ መልቲፕሊኬሽናቸው ወይም ሲምፕሊ ፕሮዳክታቸው ኢንቲጀር ነው ሁለት ኢንቲጀሮች ሲቀነሱ ውጤታቸው ወይም ልዩነታቸው ምንድነው ኢንቲጀር ነው ማለት ነው አሁን ደግሞ ማንን ጨመረ ማለት ነው አንድ ዲቪዥን የሚለውን ኦፕሬሽን ጨመረ ማለት ነው በራሽናል ነምበር ለምን ከተባለ የዲቪዥን በራሽናል ነምበር ዲቪዥን ስንጠቀም የዲቪዥን ውጤቱ ምን ስለሆነ ራሽናል ነምበር ስለሆነ ማለት ነው let us see each one by one first addition if two rational numbers a over b and c over d are added using the operation plus sign then the sum is defined as a over b plus c over d which is equals to ad plus bc over bd is also rational number okay ድምራቸው ምንድነው rational number ነው ምክንያቱም ይሄ a over b form መጻፍ ይችላል ለምሳሌ ad plus bc ማለት e ነው ብንለው bdን ደግሞ f ነው ብንለው e over f መጻፍ ይቻላል ማለት ነው ኦኬ ስለዚህ ራሽናል ነምበር ነው ማለት ነው ይሄ እንዴት ነው የመጣው የጋራ እንወስዳለን ክሪክሮስ አድርገን ነው እንዴት መደመር እንደሚቻል ሎወር ግሬድ ላይ ያለ ነገር ስለሆነ ማለት ነው ለምሳሌ 1 over 2 plus 3 over 5 ኦኬ የጋራ ለምሳሌ 10 አለ 10 ሲካፈል ለ2 5 ሲደመር እንላለን 10 ሲካፈል ለ5 2 ሲባዛ በ3 6 እና 5 11 ይሆናል 11 አስረኛ ይሆናል ማለት ነው ስለዚህ 1 over 2 is a rational number 3 over 2 is a rational number the sum also which is 11 over 10 is a rational number okay so እንደዛ አድርጋችሁ ተረዱት ማለት ነው addition next subtraction for any two rational number a over b and c over b the operation of subtracting c over d from a over b denoted by a over b minus c over d
is defined as a over b minus c over d which is equals to a over b plus the negative of c over d ብለን ኤክስፕረስ ማድረግ እንችላለን። ኦኬ ለምሳሌ 1 over 2 minus 3 over 5 የጋራ 10 ወስደን ከዛ ቀናንሰን ልክ ላይ እንደሰራ ነው ማለት ነው። minus 1 over 10 መጣ። እዚህ ጋር መውሰድ ያለብን እንግዲህ እዚህ ላይ የሚቀነሰውም ቀናሹ ራሽናል ነምበር ነው፣ ውጤቱም ራሽናል ነምበር ነው። ስለዚህ ራሽናል ነምበር በሰብትራክሽን ጊዜ ይሰራል ማለት ነው። ኦኬ በአዲሽንም በሰብትራክሽንም ይሰራል። ኔክስት ደግሞ multiplication of rational number. If two rational number a over b and c over d are multiplied using the operation product sign አለ, then the product defined as a over b times c over d which is equals to ac over bd is also rational number. ac over bd is also rational number. እንደምታውቁት ac እና bd a over b ፎርም ነው የተጻፈው rational number ነው ማለት ነው። ስለዚህ rational number በመልቲፕሊኬሽን ጊዜም ይሰራል ማለት ነው። Look for example 1 over 2 times 3 over 5 which is equal to 3 over 10 ይመጣል። ቀጥታ ማብዛት ነው። 1 times 3 3 ነው። 2 times 5 10 ነው። ስለዚህ 3 over 10 is also a rational number. Then ከሌሎች ደግሞ የሚለይ እዚህ ላይ ለምሳሌ ከማን ነው ከኢንቲጀር የሚለየው ዲቪዥን የሚል ነገር ጨምረናል እዚህ ላይ division for any two rational numbers a over b and c over d. Dividing over b by c over d is defined by a over b divide by c over d ይሄን እናገላብጠዋለን። ኦኬ እናገላብጠዋለን ማለት a over b ሲባዛ በd over c c over d የነበረውን d over c ያደረግ ነው ገለበጥ ነው ይሄንን ማለት ነው። ማካፈልን ወደ ማባዛት ስንቀይረው ማለት ነው። እዚህ ጋር ምን መሆን አለበት? c different from 0 መሆን መቻል አለበት። እዚህ ጋር c different from 0 መሆን መቻል አለበት። by the way እዚህ ጋር ላይ a over b ስንል b different from 0 መሆን አለበት። c over d ስንልም d different from 0 መሆን መቻል አለበት። in addition to that same ከ0 መለየት መቻል አለበት። anyhow የሚሰጠን ውጤት ad over bc ነው። ad over bc is also a rational number ማለት ነው። ኦኬ so example እናያለን። ለምሳሌ 1 over 2 divided by 3 over 5 ማለት 1 over 2 times 5 over 3 ማለት ነው which is 5 over 6. so 5 over 6 is also a rational number. ኦኬ ስለዚህ ኦፕሬሽኖቹ እነዚህ ይመስላሉ ማለት ነው። በአራቱም ኦፕሬሽን ይሰራል ማለት ነው እንግዲህ next property of addition and multiplication of the set of rational number. ፕሮፐርቲዎችን እናያለን። በዋናነት addition and multiplication on the set of rational numbers. Let a over b, c over d and e over f be three rational numbers. ናቸው እንበል። then first property the set of rational number is closed under addition and multiplication. እላይ ያየነው ኦኬ ባጭሩ ጠቅለል ስናደርገው the set of rational numbers is closed under addition and multiplication, division and subtraction ማለት እንችላለን። በአራቱም ይሰራል። ኦኬ በምን ጊዜ? በራሽናል ነምበር ጊዜ ማለት ነው። ሁለተኛ addition and multiplication are both commutative on the set of rational numbers. በኮሚታቲቭ ፕሮፐርቲ ወይም በተቀያያሪ ባህሪ ላይ ይሰራሉ ማለት ነው። next property 3 addition and multiplication are both association on the set of rational numbers. association የቅንጅት ባህሪ የምንለው ማለት ነው። እሱንም ይሰራሉ ማለት ነው። ሌላው ደግሞ 0 is the additive identity. additive identity ማለት እንግዲህ ዜሮን ከማንኛውም ቁጥር ጋር ብንደምራት ለውጥ አታመጣም። that is called additive identity እንለዋለን ማለት ነው። 5 every rational number has an additive inverse. additive inverse ማለት simply the negative part ማለት ነው። a over b ከሆነ negative a over b b over c ከሆነ negative b over c ወይም ከኢንቨርሱ ጋር ተደምሮ 0 ሊሆን የሚችል ለምሳሌ a over b plus negative a over b ማለት 0 ማለት ነው። ወይም negative a over b plus a over b ማለት 0 ማለት ነው። ይሄ ምን ይባላል? additive inverse እንለዋለን ማለት ነው እዚህ ጋር እንደምታውቁት። next property 6 one is a multiplicative identity. multiplicative identity ማለት ልክ እንደ additive identity የሆነ ቁጥር ጋር ተባስታ ለምሳሌ 1ን ከማንኛውም ቁጥር ጋር ብናበዛት in our case ከራሽናል ነምበር ጋር ብናበዛት ምን አለ ማለት ነው? ምንም አይነት ለውጥ አያመጣም። ለምሳሌ over b times 1 which is equal to 1 times a over b ነው። simply a over b ይሰጠናል።
ስለዚህ ምንም አይነት ለውጥ አታመጣም which is called multiplicative identity ትባላለች 0 ደግሞ additive identity ይባላል ማለት ነው ኦኬ then የመጨረሻው ፕሮፐርቲ እዚህ ጋር every non-zero rational number has a multiplicative inverse አለው እላይ ምን ነበር ያየን additive inverse ነበር ያየን additive እዚህ ደግሞ multiplicative inverse ለምሳሌ a over b times b over a over b multiplicative inverse ማን ነው b over a ነው b over a ደግሞ multiplicative inverse ማን ነው a over b ነው ማገላበጥ ማለት ነው እንግዲህ ታህት የነበረው ላለ የነበረውን ታህት ማድረግ ነው so ምን ይመጣል 1 ይመጣል ለምን ከተባለ b በb ይጣፋል a በa ይጣፋና 1 ይመጣል ማለት ነው ኦኬ so ፕሮፐርቲዎች እንግዲህ እነዚህን ይመስላሉ next order relation in rational number ኦኬ order እንግዲህ በናቹራል ነምበርም በኢንቲጀርም አይተናል አሁን ደግሞ በኪው ወይም በራሽናል ነምበር እናያለን ማለት ነው የመጀመሪያው transitivity property ነው transitivity property for any three rational numbers a over b c over d and e over f a over b greater than c over d and c over d greater than e over f implies a over b greater than e over f ማለት ነው ይሄ ከላይ ካየነው ከናቹራል ነምበር እና ከኢንቲጀር ጋራ ተመሳሳይነት አለው ይሄ a over b ፎርም መጻፉ ብቻ ነው ኦኬ ያ ማለት እንግዲህ የመጀመሪያው ከሁለተኛው ከበለጠና ሁለተኛው ከሶስተኛው ከበለጠ የመጀመሪያው ከሶስተኛው ይበልጣል ማለት ነው ባጭሩ ሌላኛው ደግሞ additive property for any three rational numbers a over b c over d and e over f a over b greater than c over d implies a over b plus e over f greater than c over d plus e over f ያ ማለት ምን ማለት ነው ተመሳሳይ የሆነ rational number both sides ከግሬተር ዛን ወይም ለዛን እዚህ ጋር ግሬተር ዛን ነው የተቀመጠው both side ብናስቀምጥ ለውጥ የለውም ነው ያ ማለት ይሄን በዚህ ማጥፋት ስለምንችል ነው ኦኬ ስለዚህ ይሄ ምን ይባላል addition property እንለዋለን ማለት ነው both sides ተመሳሳይ ነገር add ስናደርግ ማለት ነው multiplication property ደግሞ both sides የሆነ value multiply ስናደርግ ለምሳሌ for any three rational number a over b c over d and e over f and e over f greater than 0 ከሆነ a over b greater than c over d implies a over b times e over f greater than c over d times e over f እዚህ ላይ e over f ን በe over f ብናጣፋው a over b greater than c over d ይሄንን ራሱን ይሰጠናል ማለት ነው ስለዚህ both side ተመሳሳይ ነገር multiply ብናረግ ወይም ተመሳሳይ ነገር add ብናረግ ችግር የለውም ማለት ነው እንግዲህ ኦኬ እሱ ነው additive እና multiplicative property የሚለን ሌላው ደግሞ law of trichotomy የሚባል ነገር አለ ከዚህ ቀደም ሶስት ነምበሮችን ወስደናል በራሽናል ነምበርም በኢንቲጀርም ጊዜ a b c ኦኬ አይ ሚን ሁለት ነምበሮችን ማለት ነው a እና b ወስደን either a which is equals to b or a greater than b or a less than b ሊሆን ነው የሚችለው ከሶስት ውጭ ሊሆን አይችልም ብለን ነበር እዚህ ጋርም እንግዲህ for any two rational number a over b and c over d we have a over b greater than c over d or a over b less than c over d or a over b is equals to c over d ከሶስት ውጭ ሊሆን አይችልም ምን ይባላል law of trichotomy ይባላል ኦኬ trichotomy እንለዋለን ማለት ነው እንግዲህ ይሄን ፕሮፐርቲ ስለዚህ አጠቃላይ ኦርደር ምንላቸው ኦርደር ሪሌሽን ምንላቸው እነዚህን ይመስላሉ ማለት ነው ሌላኛው ቶፒካችን በዚህ ክፍል ውስጥ ደግሞ decimal representation of rational numbers ይሆናል so a rational number a over b can be written in a decimal form using a long division okay a over b በዴሲማል ፎርም using long division መጻፍ እንችላለን ይለናል የመጀመሪያው በዚህ ቶፒክ ውስጥ እንግዲህ ሰብ ቶፒክ አለን terminating decimals for example express the the fraction number 25 over 4 in decimal form ያ ማለት decimal form ማለት በነጥብ ማለት ነው አሁን ይሄ a over b ፎርም ነው የተጻፈው ኦኬ ስለዚህ ስናካፍለው 25 over 4 means 6.25 ማለት ነው ይሄ ምን ይባላል decimal form ነው decimal form ሆኖ ደግሞ ምን አይነት decimal terminating decimal ማለት terminate ሊያደርግ የሚችል
ሊያቆም የሚችል ለምሳሌ 6.25 ካለ በኋላ አይቀጥልም ስቶፕ አደረገ ኦኬ ስለዚህ አንዳንድ ቁጥሮች አሉ ለምሳሌ ስቶፕ ሊያደርጉ የማይችሉ ነን ተርሚኔቲንግ ይባላል ወርታችን ያቻዋል ስለዚህ 6.25 አለ 5 ላይ ያቆመ ምን እንለዋለን ተርሚኔቲንግ ደሲማል ይባላል ማለት ነው ሶ ቀጣይ ነን ተርሚኔቲንግ ፔሪዮዲክ ደሲማል ሳለን ነን ተርሚኔቲንግ ማለት ቆቢ ሲሆነ ሊያቆም የማይችል ማለት ነው ለምሳሌ express the fraction number 25/3 in decimal form so 25/3 ወይም 25/3 ዲቫይድ ስናደርገው ወይም ወደ ዴሲማል ስንቀይረው 8.333333 ያለ ይቀጥላል አያቆምም ይሄ ምን ይባላል ነን ተርሚኔቲንግ ፔሪዮዲክ ዴሲማል እንለዋለን ፔሪዮዲክ ዴሲማል ኦኬ ስለዚህ ዴሲማል either terminating or non terminating ብለን ለሁለት ልንከፍለው እንችላለን ማለት ነው now we will see how to convert decimal numbers into their fractional form in earlier mathematics topic we have seen that multiplying a decimal by 10 pushes the decimal point to the right by one position and in general multiplying a decimal by 10 the power of n pushes the decimal point to the right by n position and we will see we will use this fact for succeeding topic ይለናል እንግዲህ ምንድነው የሚለው ለምሳሌ 8.33 አለ 8.33 ለምሳሌ በ10 ብናበዛው ምን ሊሆን ይችላል 83.3 ኦኬ ወደዚህ አንድ ፖይንት to the right ነው የሚለን pushes one decimal to the right አይደለም የሚለን ኦኬ the right by one position ይላል ስለዚህ 10 the power of 1 ብናበዛው 83.3 10 the power of 2 በሆነ ቁጥር ወይም በመቶ ብናበዛው 833.3 እያለ ይቀጥላል ማለት ነው እሱን ነው እዚህ ውስጥ ያለው ነገር የሚያመላክተው ማለት ነው so እንግዲህ እዚህ ጋር fraction form of decimal numbers fraction form a rational number which is written in a decimal form can be converted to a fractional form as a over b decimalን ወደ a over b form መቀየር እንችላለን ለምሳሌ a over b form ነበር ወደ decimal ቀየር ነው decimalን ደግሞ ወደ a over b form መቀየር ይቻላል ማለት okay so in the lowest or simplified form where a and b are relatively prime okay relatively prime ማለት ነው ብለናል two numbers whose GCF is 1 okay GCF አቸው 1 ከሆነ those two numbers are said to be relatively prime ይባላሉ ብለናል ከዚህ ቀደም ስለ LCM እና GCF ስንዋራ ማለት ነው በባለፈው ፓርት ላይ okay ስለዚህ የተሰጠንን ዴሲማል በኦቨር ቢ ፎርም መቀየር እንችላለን ማለት ነው ሶ ለምሳሌ መጀመሪያ ላይ የመጀመሪያው በዚህ ቶፒክ ውስጥ ያለ ሰብ ቶፒክ ነው ተርሚኔቲንግ ዴሲማል ሲሰጠን እንዴት አድርገን ወደ a over b ፎርም መጻፍ እንችላለን consider any terminating decimal number d suppose d terminates and digits after the decimal point d can be converted to its fraction form as below okay d which is equals to d times 1 ይህ ማለት ነው ደግሞ d times 1 over 1 ማለት ነው is d times 10 the power of n over 10 the power of n ማለት ነው አሁን ይሄ ነገር የት ነው ያለ 10ኛ ክፍል ይመስለኛል እንድትላለ ዴሲማል ነምበርን ወደ ፍራክሽናል ነምበር መቀየር ፍራክሽናል ነምበርን ወደ ዴሲማል ነምበር መቀየር አሁን እዚህ ላይ የተቀመጠው ነገር እንግዲህ ሶስቱም አንድ አይነት አራቱም አንድ አይነት ኤክስፕሬሽኖች ናቸው አራቱም ስላችሁ ዴሲማሉ አለ ዜን ዴሲማል ታይምስ 1 ዜን ዴሲማል ታይምስ 1 over 1 ዜን ዴሲማል ታይምስ 10 the power of n over 10 the power of n ሁሉም አንድ ነው እንደምታዩት ማንኛውም ቁጥር በአንድ ሲባዛ ራሱ ዴሲማሉ ነው በ1 over 1 ብናበዛው 1 ማለት ነው ራሱ d ነው any number over ለምሳሌ እዚህ ላይ 10 the power of n over 10 the power of n ማለት 1 ማለት ነው ባጭሩ 1 times d ነው ስለዚህ ይሄን የምንጠቀመው ወደ ፍራክሽናል ፎርም ለመቀየር ይረዳን ዘንድ ነው ለምሳሌ convert the terminating decimal 3.47 to fractional form d
3.47 ነው ዲ እንግዲህ decimal then ዲን በምን እናበዛዋለን 10 the power of n over 10 the power of n ብለን እናበዛዋለን n ማለት ነች digits after decimal point ከdecimal point በኋላ ያለ ዲጂት ለምሳሌ 1 2 4 and 7 ከdecimal point ቀጥለው ያሉ ምኖች ናቸው ነምበሮች ወይም ዲጂቶች ናቸው ማለት ነው ለምሳሌ ሁለት ዲጂቶች ስላሉ 10 the power of 2 over 10 the power of 2 ብለን እንጠቀማለን ማለት ነው እዚህ ላይ n ቦታ ላይ ማን እንጠቀማለን 2 እንጠቀማለን ምክንያቱም ከፖይንት በኋላ ያለ ቁጥር ሁለት ናቸው 4 እና 7 ስለሆኑ ማለት ነው ኦኬ ስለዚህ 3.47 times 10 the power of 2 over 10 the power of 2 ዜን እናብዛው 100 ማለት ነው 100 over 100 ማለት ነው 347 347 over 100 ይመጣል ይሄ ምን ይባላል ፍራክሽናል ፎርሙ ነው ከተቻለ ምን እናደርገዋለን ሲምፕሊፋይድ እናደርገዋለን የሚቃለል ከሆነ ማለት ነው ኦኬ ኔክስት ነን ተርሚኔቲንግ ፔሪዮዲክ ዴሲማል ሲሰጠን ፔሪዮዲክ የምትለዋን ነገር አስምሩባት ፔሪዮዲክ ማለት ነው ነን ተርሚኔት የምንለው ወይም ተርሚኔት የሚያደርጉት ቁጥሮቹ ፔሪዮዲክ ናቸው ለምሳሌ ላይ አይታችሁ ከሆነ 8.3333 ፔሪዮዲክ ነው ኦኬ 3 ፔሪዮዲክ ነው ነገር ግን ለምሳሌ እንደ ፓይ 3.142 ምናምን እያለ የሚቀጥል ከሆነ that is not ፔሪዮዲክ አንለው እሱን ነገር ወደ a over b ፎርም መቀየር አንችልም ወይም ወደ ፍራክሽናል ፎርም መቀየር አንችልም እዚህ ጋር ምን ቀየረው እንግዲህ ፔሪዮዲክ የሚለውን ነገር መሆን መቻል አለበት ኦኬ ስለዚህ እሱን አስምሩበት so consider any non-terminating periodic decimal number d suppose d has k non-terminating digit and p terminating digit okay p number of terminating digit and k number of non-terminating digit አለ እንበል ኦኬ ከምን በኋላ ነው ግን after decimal point ማለት ከፖይንቱ በስተ ቀኝ በኩል ያለው ቁጥር ማለት ነው በስተቀኝ በኩል ያለው ቁጥር d can be converted to its fractional form as below d አለን እንግዲህ ዴሲማሉ times 1 ብናደርገውም d ነው times 1 over 1 ብናደርገውም ያው d ነው d times 1 over 1 ማለት 10 the power of k plus b minus 10 the power of k over 10 the power of k plus b minus 10 the power of k ይህ እንግዲህ ክለሳ ነው ብያቸዋለሁ ላወር ግሬድ ላይ አለ k ምንድነው p ምንድነው የሚለውን ነገር ላይ ተጠቅሶልናል k ማለት non terminating digit ነው non terminating digit p ደግሞ terminating digit ነው ኦኬ እልቆቢስና አላቂ የሆኑ ዲጂቶች ማለት k ለምሳሌ የሚደጋገመው ፓርት ኦኬ p ደግሞ terminate የሚያቆመው ፓርት ማለት ነው so ፎርሙላውን ያዟል 10 the power of k plus p minus 10 the power of k ካልን በኋላ ኦቨር ብለን ራሱን መድገም ማለት ነው ቀላል ነው ከዛ ኤግዛምፕል ስንሰራ ሞር ክሊር ይሆናል ማለት ነው so let us do an example 2.38 convert the non-terminating periodic decimal 42.538 ያለ ነው የሚቀጥለው ይሄ ቁጥር to fractional form look 5 አቆም እዚህ ላይ ተርሚኔት የሚያደርግ ነው 5 ከዴሲማል ፖይንት በኋላ ያለውን ቁጥር ነው የምናየው 42.53 እንግዲህ እዚህ ላይ ባሩን ይዩት ባር እዚህ ላይ የሚጠቁመው ነን ተርሚኔት መሆኑን 538 እያለ ይቀጥላል so እዚህ ላይ ሶሉሽናችን ላይ k ማለት 1 ነው k ምንድነው ብለናል ነን ተርሚኔቲንግ ዲጂት ማለት 5 ነች 1 ናት ማለት ነው በዛታቸው ነን ተርሚኔቲንግ ዲጂቶች ስንት ናቸው አንድ ናት 5 ስለሆነች p 2 ነው p ደግሞ ማለት ተርሚኔቲንግ ዲጂት ነው ኦኬ እዚህ ላይ ይዩት እዚህ ጋር የሆነ ማስተካከያ ሳይኖረው አይቀር ያ ማለት ምንድነው k 1 ነው p ደግሞ 2 ነው ይለናል p ግን ምንድነው ብለናል p ማለት ተርሚኔቲንግ ዲጂት ነው ተርሚኔት የሚያደርግ ማለት ነው k ደግሞ ምንድነው ብለናል ነን ተርሚኔቲንግ ዲጂት ነው ብለናል ነን ተርሚኔቲንግ ማለት የማያልቅ የሚደጋገም ለምሳሌ 38 የሚለው ነን ተርሚኔቲንግ ነው ስለዚህ አዞራችሁ ያዙት ያ ማለት k 2 ነው p ደግሞ 1 ነው ማለት ነው ኦኬ ሰው ወይም እዚህ ላይ መዘዋወር አለበት እዚህ ላይ ያለው ዴፊኒሽን ማለት ነው ኦኬ እዚህ ላይ እንመለስና ወደ 9ኛ ክፍል ትምህርታችን ማለት ነው 9ኛ ክፍል ነው የቶፒክ ያለው
እንግዲህ if d is a terminating decimal number that has any digit after the decimal point, then we write d as d which is equal to 10 the power of n over 10 the power of n times d. ይህ ግልጽ ነው፣ ገብቶናል፣ አይተነዋል። ኤግዛምፕሎችም አሉ። ለምሳሌ 2.128 እንደምታዩት ይሄ ነን ሪፒቲንግ ነው። ነን ሪፒቲንግ ከፖይንት በኋላ ያለው ነገር ነን ሪፒቲንግ ነው ወይም ተርሚኔቲንግ የምንለው ማለት ነው። ኦኬ ስለዚህ ሶስት ናቸው ከደሲማል ፖይንት በኋላ then ምንድነው የምናደርገው 10 the power of 3 times d over 10 the power of 3 እናደርግና ይሄ መልስ ይመጣልናል። እዚህ ጋር ደግሞ ሪፒቲንግ ያለበት ላይ ለምሳሌ in general if d is a repeating decimal with k non repeating ማለት ባጭሩ ማለት ነው non terminating ማለት ነው non terminating p ደግሞ repeating ደግሞ ማለት non terminating የኛው terminate የሚያደርግ ማለት ነው። ኦኬ non repeating ማለት terminate የሚያደርግ ማለት ነው። ይሄን terminate ብላችሁ ያዙ። non repeating ማለት terminate ማለት ነው። repeating ማለት ደግሞ non terminating ማለት ነው። አሁን ሁለቱ ነገር እንዳይምታታ። ስለዚህ የሚደጋገመው ማን ነው? p ነው የሚደጋገመው ማለት ነው። p የሚደጋገም ነው። k ግን ምንድነው? የማይደጋገም ነው። ኦኬ ሶ ወደ ራሳችን ስንመለስ እዩት እዚህ ጋር k non terminating ይላል። non terminating ሳይሆን non repeating ተብሎ ይስተካከል። non repeating ኦኬ non repeating ለምሳሌ እንደምታዩት 1 ነች አይደል 5 non terminating ሳይሆን non repeating። እዚህ ደግሞ terminating p terminating የሚለውን ሳይሆን repeating ተብሎ ይስተካከል። ስለዚህ በሱ ሙድ ሄዱና ስሩት ማለት ነው። እንደምታዩት እዚህ ላይ የተሰጡት k1 ነች p2 ነች 2 ማለት የሚደጋገመው ነው። then 10 the power of k plus p k ስንት ነች 1 ነች p ስንት ነች 2 ነች። ከዛ እንደምራታለን እዚህ ላይም 10 the power of k እናደርጋለን ኦቨር ብለን ይሄን ራሱ እናደርገዋለን። then 42.53 times 10 the power of 3 minus 10 over 10 the power of 3 minus 10 which is ስንት ይመጣልናል? 42113 ኦቨር 999 ይመጣል ማለት ነው። ኦኬ ስለዚህ እንደዚህ አድርገን መቀየር እንችላለን። እዚህ ጋር ግን እንዳያወዛገባችሁ k የማይደጋገመው ፓርት ነው። ይችን ኤግዛምፕል ወሰዷት። p ደግሞ የሚደጋገመው ነው። እዚህ ላይ ለማሳየት ሞክሬያለሁ 9ኛ ክፍል ላይ እንደምታዩት። ለምሳሌ ኤግዛምፕል አለ express the decimal 0.375 as fraction 3 እንግዲህ ሪፒት የማያደርግ ነው ነን ሪፒት እንለዋለን። 75 ደግሞ ሪፒቲንግ ነው ወይም ይሄ ነን ተርሚኔቲንግ ማለት ነው። ባጭሩ ይሄ ተርሚኔት ያደርጋል፣ ይሄ ነን ተርሚኔቲንግ። so let d ማለት ይሄ ነው እንበለው። k ማለት 1 ነው ነን ሪፒቲንግ ዲጂት ነው። p ደግሞ 2 ነው ሪፒቲንግ ዲጂት ወይም ነን ተርሚኔቲንግ ዲጂት ማለት ነው። so k plus p 3 ይመጣል። ዜን ቀጥታ እንተካዋለን ፎርሙላችን ላይ ፋይናሊ ውጤት ይመጣልናል ማለት ነው። ኦኬ ስለዚህ በዛ መልኩ እንድሰሩት ይነግረናል ማለት ነው። እጅግ በጣም ቀላል ነው ሜተዱ። ኦኬ note from the above two cases we can conclude that both terminating decimal and non-terminating periodic decimal are rational numbers እንደምታዩት rational numberዎች ናቸው ማለት ነው። እዚህ ጋር ደግሞ ሌላኛው ቶፒካችን non terminating and non periodic decimal non terminating ሆን and non periodic ማለት የሚደጋገመው ቁጥር ተመሳሳይ ካልሆነስ ምን እናደርጋለን? some decimal numbers are neither terminating nor non terminating periodical. such type of number are called irrational number ይባላሉ። irrational እንጂ rational አይደሉም። irrational ደግሞ a over b ፎርም መጻፍ አይችልም። ለምሳሌ ኤግዛምፕል 2.39 ዩት 62.775 እንደምታዩት 7 አንድ የነበረች እዚህ ጋር 2 እዚህ 3 እያለች ቀጠለች። ኦኬ ስለዚህ ይሄ ምንድን ይባላል? non periodic ነው። non periodic ወደ ምን መቀየር አይችልም? ወደ rational number that is a over b ወይም fractional form መቀየር አይችልም ማለት ነው። next example show that root 2 is an irrational number. ለምሳሌ ፕሩፍ እናድርግ ሩቱ ኢራሽናል ነምበር መሆኑን ወይም ሲምፕሊ ኦቨር ቢፎር መጻፍ የማይችል መሆኑን አሳዩ ነው የሚለን። ፕሩፍ suppose the root 2 is a rational number ነው ብለን እንሂድ።
ራሽናል ነምበር ነው ካል a over b ፎርም መጻፍ ይችላል ማለት ነው። a over b ፎርም ደግሞ GCFአቸው የሁለቱ የa እና የb GCF ስንት ነው? 1 ነው። ለምን? a እና b ሪላቲቭሊ ፕራይም ስለሆኑ። ሶ ቦት ሳይድ ስኩዌር እናድርገው። ለማንኛውም ሩቱን ስኩዌር ስናደርገው 2 ይሆናል። a over b ስኩዌር ስናደርገው a square over b ስኩዌር ይሆናል። then a square which is equals to 2b square ክሪክሮስ እናደርገው ማለት ነው። okay, which implies that a square is even. a square even ከሆነ a is even ብለን here a even ከሆነ a ማለት 2n ነው። ምክንያቱም even ነምበሮች በዚህ way ስለሚገለጹ 2 times a number ስለሆነ ማለት ነው። putting this n አሁን ለምሳሌ ይሄን 1 ብለን እንውሰደው፣ ይሄን ደግሞ 2 ነው ብለን እንውሰደው። አሁን በa ቦታ 2n ልንተካ ነው እዚህ ላይ ያመጣን ማለት ነው። 2n a square በሚለው ፈንታ ማን ልንከት 2n ልንተካ ማለት ነው። ዜን ተኩት 2n እዚህ ውስጥ አስገብተን ስኩዌር ስናደርገው 4n square which is equal to 2b square ዜን b square ምን ይሆናል? 2n square ሆነ። ዜን b square is even, b is even ይለናል። ኦኬ so b which is equal to 2m አሁን ኢኩዌሽን 3 መጣልን። ስለዚህ ይችን የት ወስደን ሰብስቲቱት እናደርጋታለን? እላይ ወስደን እዚህ ላይ ወስደን ሰብስቲቱት እናደርጋታለን ማለት ነው። እዩት from 2 and 3 we got a contradiction that GCF of AB is equal to 1 which implies that root 2 is not a rational number. Therefore root 2 is a irrational number እንላለን ማለት ነው። ኮንትራዲክሽን ስለተፈጠረ ማለት ነው ባጭሩ ይሄን ስናሳይ። ኦኬ ባጭሩ ምንድነው እዚህ ላይ የሚለን እንግዲህ root 2 irrational number ወይም a over b ፎርም መጻፍ የማይችል እንደሆነ ያሳየናል ማለት ነው። ወይም የበለጠ ክሊር ለማድረግ ያክል እስኪ ሌላ ኤግዛምፕል እንይ ማለት ይሄን ነገር ፕሩፍ ሊያደርግልን የሚችል ማለት ነው። ለምሳሌ ልክ እንደ root 2 አይነት ቁጥር ተሰጥቶን ኢራሽናል መሆኑን ሾው አድርጉ የሚል ነገር እስኪ እንመለስና ወደ ኋላ ግሬድ 9 ላይ ለምሳሌ ኢራሽናል ነምበር ማለት ሲጀመር a number that cannot be expressed as a over b such that a and b are integer and b different from 0 ስለዚህ በa over b ፎርም መጻፍ ካልተቻለ ኢራሽናል ነምበር ነው እንላለን። ለምሳሌ show that 3 plus root 2 is an irrational number irrational number ነው we know that ምክንያቱም root 2 irrational number ስለሆነ ቅድም ባየነው መሰረት root 2 irrational number ስለሆነ ማለት ነው። so ይሄን ለማሳየት እንግዲህ to show that 3 plus root 2 is not irrational number let us begin by assuming that 3 plus root 2 is rational number ነው ብለን ነው ምንነሳ መጀመሪያ ላይ ያ ማለት 3 plus root 2 which is equal to a over b ያ ማለት በራሽናል ፎርም መጻፍ ይቻላል ብለን እንነሳለን። ከዛስ እዚህ ላይ a እና b ምንድናቸው? ኢንቲጀር ናቸው። b different from 0 ምክንያቱም ራሽናል ነምበር በዛ way ስለሚገለጽ ማለት ነው። ዜን root 2 ማለት a over b minus 3 ማለት ነው። ይሄን ሪአሬንጅ ስናደርገው root 2 ብቻውን ስንዋጣው ኦኬ አሁንም ይሄን ስናስተካክለው a minus 3b over b ይሆናል። since a minus 3b and b are integer ኦኬ integer ለምንድን ነው ኢንቲጀር ናቸው ያል መጀመሪያ ዝሆይ ይለናል። a minus 3b እና b ኢንቲጀር ናቸው ብለናል። ለምን ካል ኢንቲጀር በሰብትራክሽን ጊዜ እንደሚሰራ አይተናል። በሰብትራክሽን ጊዜ ያ ማለት ለምሳሌ a over b minus 3 በኢንቲጀር ጊዜ እንግዲህ ያሉ በኦፕሬሽኖችን ስናይ አዲሽን፣ መልቲፕሊኬሽን እና ሰብትራክሽን እናያለን ሶስቶቹን ማለት ነው። ስለዚህ በዛ ስለሚሰራ ነው ዝሆይ ለሚለው anyhow a minus 3b over b is a rational number meaning that root 2 which is equal to 2 minus 3b over b is rational ብለን here which is false as the assumption that 3 plus root 2 is rational has leads to false conclusion. The assumption must be false. Therefore 3 plus root 2 is an irrational number ብለን እንሄዳለን ማለት ነው። እዚህ ላይ ለምንድን ነው false የሆነበት ኮንክሉዥኑ false የሆነበት? rational number a over b ፎርም እንጂ a minus 3b over
b form መገለጽ አይችልም ብሎ ስላሰበ ነው false conclusion ያለን anyhow ሁለቱ እዛ ላይ ሞጁላችን ላይ ያየነው ማሰራ እዚህም ያየነው አሰራ ተመሳሳይነት አለው ማለት ነው ሶ በእንደዚህ አይነት ወይ ነው እንግዲህ ሾው ማድረግ የሚቻለው most of the time እንደዚህ አይነት ጥያቄዎች ብዙ ጊዜ አይመጡ ግን ከቻላችሁ ለመረዳት ሞክሩ ማለት ነው ወደ ራሳችን እንመለሳለን እንግዲህ ይሄን ይመስላል እዚህ ላይ ስለ repeating እና non repeating ወይም ባጭሩ fractional ፎርምን ወደ decimal ፎርምን ወደ fractional ፎርም እንቀይርበት ወይ እንግዲህ እዚህ ላይ ያሉትን መንገዶችን በመከተል ይሆናል ማለት ነው ሌላ ቶፒካችን ደግሞ the set of real number ይሆናል ማለት ነው the set of real number so definition the number is called a real number if and only if it is either rational number or an irrational number rational ወይም irrational በአንድ ላይ ምን ይባላሉ real number ይባላሉ the set of a real number denoted by capital R can be described as a union of the set of rational number and irrational number ባጭሩ real number ምንለው እንግዲህ irrational እና rational a over b ፎርም መጻፍ የሚችለውና መጻፍ የማይችለውን በአንድ ላይ የያዘ real number እንለዋለን ማለት ነው so a real number which is equal to the set containing x such that x is a rational number or an irrational number ባጭሩ ቀለል አድርገን ስንወስደው rational እና irrational number በአንድ ላይ real number ይባላል ማለት ነው there is one correspondence or simply one-to-one correspondence between the set of real numbers and the number line for each point in the number line there is a corresponding real number and vice versa ይለናል ይሄን real numberን በነምበር ላይን ሾው ማድረግ እንደምንችል ነው እዚህ ጋር የሚጠቁመው so operation on the set of real number እናያለን በreal number በኩል ያሉ ኦፕሬሽኖችን like rational number ላይ integer ላይ natural number ላይ እንዳየነው ሁላ real number ላይ ያሉ ኦፕሬሽኖችንም እናያለን addition አለ subtraction አለ multiplication division አራቱም አሉ ማለት ነው so addition ላይ if two real numbers are added with operation add ምልክት አለ እዚህ ላይ ወይም plus sign በመጠቀም add ብናደርገው then the sum is also a real number subtract ብናደርገው ብንቀንስለትም ውጤቱ የሚመጣው ውጤት ምንድነው real number ነው for any two real number a and b the operation of subtracting b from a denoted by a minus b is defined as a minus b which is equal to a plus minus b ተመሳሳይ ነው ስለዚህ በሰብትራክሽንም ይሰራል ማለት ነው next operation multiplication if two real number a and b are multiplied using the operation multiplied or product sign now here then the product defined as a times b which is equal to ab is also a real number in final operation division for any two real number a and b dividing a by b is defined as a divided by b which is equal to a times 1 over b and b different from 0 ስለዚህ በዛ አይነት ፎርም መግለጽ እንችላለን so a real number በአራቱም ኦፕሬሽን closed under ይሆናል ወይም በሁሉም ይሰራል ማለት ነው በአራቱም ኦፕሬሽን ኦኬ next property of addition and multiplication on the set of real number ፕሮፐርቲዎችን እናያለን እንግዲህ ከዚህ ቀደም ሌሎች ነምበር ሲስተሞች ላይ እንዳየነው ሁላ እዚህ ላይ ያሉ ፕሮፐርቲዎችንም እናያለን let a b and c be the three real numbers then 1 the set of real number is closed under addition and multiplication like that of rational number the rational number the addition and subtraction closed under second addition and multiplication are commutative on the set of real number 3 addition and multiplication are associative on the set of real number okay እነዚህ እንግዲህ ሶስቱ ፕሮፐርቲዎች ራሽናል ነምበር ላይ ያሉ ፕሮፐርቲዎች ናቸው ማለት ማብራራት አይተበቅም የተከለሰ ስለሆነ አራተኛው ላይ ራሱ ዜሮ is additive identity ማለት any number any real number ከዜሮ ጋር ተደምሮ ለውጥ የለውም ያንኑ ነምበር ነው የሚሰጠን additive identity እንለዋለን every real number has an additive inverse የa additive inverse negative a ነው negative a plus 1 0 I mean plus a 0 ይሰጠናል ማለት ነው 1 is a multiplicative identity ያ ማለት any real number ከአንድ ጋር ተባዝቶ ለውጥ ያመጣ
ማለት ነው። አይለውጤ ማለት ነው ባጭሩ። Okay, next, every non-zero real number has a multiplicative inverse. That is a times 1 over a. 1 over a is a multiplicative inverse for a. Okay, and a is a multiplicative inverse of 1 over a. So, በመልቲፕሊኬቲቭ ኢንቨርሱ ሲባዛ 1 ይሰጠናል ይለናል። ስለዚህ ፕሮፐርቲዎች እነዚህን ይመስላሉ። ኔክስት ደግሞ the real number and the number line. real number ከነምበር ላይን ጋር ያለው ሪሌሽን ምን ይመስላል? One of the most important property of the real number is that it can be represented graphically by point on a straight line. The point 0 is termed as the origin. Point to the right of 0 are called positive real number, and point to the left of 0 are called negative real number. Each point on the number line corresponds a unique real number and vice versa. ከዚህ ቀደም ስለዚህ ሳወራ ነበረ ቀደም ላይ። anyhow በሪል ነምበር ሲስተም መቀመጥ ይችላሉ ወይም በነምበር ላይን ሪል ነምበሮች መቀመጥ ይችላሉ። ዜሮ እናስቀምጥና ከዜሮ በራይት በኩል ያሉት ፖዚቲቭ ሪል ነምበርስ እንላቸው፣ ከዜሮ በሌፍት በኩል ያሉት ደግሞ ኔጌቲቭ ሪል ነምበር እንላቸዋለን ማለት ነው። እንደምታዩት እዩ ነምበር ላይን ተሰጥቶናል፣ ስትሬት ላይን ተሰጥቶናል። ስትሬት ላይን ላይ ያሉ ቁጥሮችን ናቸው። ለምሳሌ 0 አለን። ከዜሮ በራይት በኩል ያሉት ፖዚቲቭ ሪል ነምበር ናቸው። ለምሳሌ 0 1 5 over 4 2 2.5 3 እያለ ይቀጥላል። እዚህ ላይ እንግዲህ ራሽናልም ኢራሽናልም አሉ እዚህ ውስጥ። በዚህ በኩልም ኔጌቲቭ ኢራሽናል እና ኔጌቲቭ ራሽናል ነምበሮች አሉ። በአጠቃላይ ሪል ነምበር በነምበር ሲስተም መቀመጥ ይችላል ማለት ነው። Okay, geometrically we say a is greater than b if a is located to the right of b on the number line. Okay, እና ቢን ስናወዳድር a ከb ይበልጣል የምንለው a ከb በስተቀኝ በኩል ከተቀመጠ ነው። በስተቀኝ በኩል ማለት እንግዲህ ወደዚህ ስንሄድ ኢንክሪዝ እያደረገ ነው የሚሄደው፣ ወደዚህ ደግሞ ዲክሪዝ እያደረገ ነው የሚሄደው ማለት ነው። ኦኬ ሌላኛው ቶፒካችን ደግሞ ኦርደር ሪሌሽን ኢን ሪል ነምበር። ኦርደር ሪሌሽን ኢን ናቹራል ነምበር አይተናል። ኦርደር ሪሌሽን ኢን ኢንቲጀር አይተናል። ኦርደር ሪሌሽን ኢን ራሽናል ነምበር አይተናል። አሁን ደግሞ ኦርደር ሪሌሽን ኢን ሪል ነምበር እናያለን ማለት ነው። ሶ ኦርደር ሪሌሽኖች እንግዲህ ወደ አራት የሚደርሱ ናቸው ማለት ነው። እነዚህ ነገሮች ተደጋጋሚ ናቸው ባይዘው ማለት ዝም ብለን ነው የምንደጋግማቸው እንጂ አንድ አይነት ናቸው። ለምሳሌ ትራንዚቲቪቲ ፕሮፐርቲ ሪል ነምበር ላይ ያለው ከኢንቲጀሩ የሚለየው ነገር የለም፣ ከራሽናል ነምበሩ የሚለየው ነገር የለም። ለምሳሌ ኤ ቢ ኤንድ ሲ ቢኖሩ አለ ኤ ግሬተር ዛን ቢ ኤንድ ቢ ግሬተር ዛን ሲ ኢምፕላይዝ ዛት ኤ ግሬተር ዛን ሲ ነው። ምንም ለውጥ የለውም። አዲቲቭ ፕሮፐርቲም የሆነ ኮንስታንት የሆነ ቁጥር አድ ብናደርግ ለውጥ አያመጣም። መልቲፕሊኬሽን ፕሮፐርቲም ተመሳሳይ ብናበዛበት ነው። ሶ ይሄን ስንት ደገም ነው? ወደ 4 ጊዜ ነው ምናምን ደገም ነው። አንድ አይነት ነው። ትሪቾቶሚ የሚለውም ተመሳሳይ ነገር ነው። ሁለት ቁጥሮች አሉ። አይዘር ናቹራል ነምበር ኦር ሪል ነምበር ሊሆን ይችላል፣ ኦር ራሽናል ነምበር ሊሆን ይችላል፣ ወይም ኢንቲጀር ሊሆን ይችላል። ሁለቱ ቁጥሮች። ስለዚህ ኤ እና ቢ የምንላቸው ኤ ከቢ ሊበልጥ ይችላል፣ ኤ ከቢ ሊያንስ ይችላል፣ ወይም ኤ ከቢ ጋር እኩል ሊሆን ይችላል። በቃ ከሶስቱ አንዱ ነው ሊሆን የሚችለው ነው የሚለው። ሰው ድጋሜ ነው ይሄ ነገር። ዜን እዚህ ጋር እንግዲህ ሰመሪ ኦፍ ሪል ነምበር ሲስተም አለ። ሪል ነምበር መጀመሪያ ናቹራል ነምበር ውስጥ አለ። ከናቹራል ነምበር ሆል ነምበር ኢንክሪዝ እያደረገ ሲመጣ ማለት ነው። ከሆል ነምበር ኢንቲጀር፣ ከኢንቲጀር ራሽናል ነምበር፣ ከራሽናል ነምበር ውጪ የሆነ ደግሞ ኢራሽናል ነምበር እንለዋለን። ሁለቱን ራሽናል ነምበር እና ኢራሽናል ነምበርን የያዘ ደግሞ ሪል ነምበር እንለዋለን ማለት ነው። ኦኬ ይህን ይመስላል ሰመራይዝ ስናደርገው የሪል ነምበር ሲስተም ነው። The next topic is intervals. Let a and b two real numbers such that a less than b. Then the interval which are a subset of R with endpoints a and b are denoted and defined as below. So first, a comma b, which is equal to the set containing x such that a less than x less than b. Open interval from a to b. አሁን እዚህ ላይ እንግዲህ ኢንተርቫል ማለት እዋቸው
እዚህ ላይ ያሉ አራቱን ነገሮች አሁን እዚህ ላይ ኦፕን ኢንተርቫል ነው ቦth ሳይድስ ያለው ሲጀምርም ሲጨርስም ኦፕን ኢንተርቫል ነው። እዚህ ጋር ደግሞ ክሎዝድ ኢንተርቫል ነው። እዚህ ጋር ደግሞ በኦፕን ኢንተርቫል ይጀምርና በክሎዝድ ኢንተርቫል፣ እዚህ ጋር ደግሞ ክሎዝድ ኢንተርቫል ጀምሮ በኦፕን ኢንተርቫል ይዘጋል። አስተውሉ ልዩነቱን። ስለዚህ ምን ማለት ነው? both side closed open interval ሲሆን both sides open interval closed interval ሲሆን በአንዱ ሳይድ ብቻ ኦፕን በዛኛው ክሎዝ ሲሆን ምን ማለት ነው የሚለውን ለማስረዳት ነው ይሄን ያመጣው። ሶ ኦፕን ማለት both sides a ለዛን x ለዛን b ማለት ነው። ያ ማለት a እና b አይጨምርም። a እና b አይጨምርም። በ እና በb መካከል ያሉ ቁጥሮችን ብቻ ነው የሚወክለው። open interval from a to b but it does not include a and b a እና b include አያደርግም። እዚህ ላይ ደግሞ closed ከሆነ x says that x less than or equal to x a less than or equal to x less than or equal to b closed interval from a to b ያ ማለት a እና b ንም ይጨምራል ማለት ነው። እንደምታውቁት ኢኳል ሳይን አለው እዚህ ጋር a እና b ማብሮ ሜምበር ነው ማለት ነው። ይሄ ሶሉሽን ቢሆን ሜምበር ነው ማለት ነው። ኔክስት ኦፕን ኢንተርቫል a, b closed interval ይሄ ቢሆንስ x says that a less than x less than or equal to b open closed interval from a to b ማለት ነው። open closed interval ያ ማለት ነው ቢን ይጨምራል ኤን ግን አይጨምርም ማለት ነው። በዚህ ውስጥ ያሉ ቁጥሮች አሉ በኤና በቢ መካከል ያሉ ቁጥሮችን ይዞ ኤን ሳይጨምር ቢን ጨምሮ ማለት ነው። እዚህ ጋርስ a less than or equal to x less than b closed open interval ማለት ነው from a to b ያ ማለት ኤን ይጨምራል ቢን ግን አይጨምርም። እንግዲህ በኤና በቢ መካከል ያሉ ቁጥሮች አሉ እነሱን ጨምሩ ኤንም ጨምሩ ቢን ሳይጨምር ሶሉሽናችን ነው ማለት ነው። ኦኬ እሱን ለመጠቆም ነው እነዚህ ኢንተርቫሎች የመጡ። ሌላኛው ደግሞ upper bounded and lower bounded የሚል ነገር አለ። upper bounds and lower bounds definition 2.11 let a be non-empty and a is a subset of r ነው በለው። non-empty ሆኖ የሪል ነምበር ሳብሴት ቢሆን a አራት ነገሮች አሉ። 1 a point a is an element of R is said to be an upper bounded of A if and only if x less than or equal to A for all x an element of A ይለናል። Next, an upper bound of A is said to be least upper bound when LUB if and only if it is the least of all upper bounds. Look, እነዚህ ነገሮች እዩ። ሶስተኛ a point A an element of R is said to be the lower bound of A if and only if x greater than or equal to A for all x an element of A. Fourth, IV በሉት እዚህ ጋር a lower bound of A is said to be greatest lower bound or GLB if and only if it is the greatest of all lower bounded ይለናል። እንግዲህ አራት ነገሮች አሉ ስለ GLB ወይም LUB lower upper bound እና greater lower greater lower bound የሚባሉ ነገሮች አሁንም lower grade ላይ ያሉ ናቸው። በዋናነት 8ኛ ክፍል አለ። 8ኛ ክፍል ሳስተምር አስታውሳለሁ። ኦኬ so example ስንሰራ እነዚህን አራት ነገሮች ግልጽ እናደርጋቸዋለን። ለምሳሌ consider the set A which contain 2,5 which is a subset of R ነው እንበል። ኦኬ አሁን እንግዲህ እዚህ ውስጥ ያለውን ነገር ይዩት። 2,5 ሲል ምልክቱንም ይዩት። እዚህ ላይ closed ነው፣ እዚህ ላይ open ነው ኢንተርቫሉም ማለት ነው። closed interval open interval ያ ማለት እዚህ ላይ 2ን ይጨምራል፣ እዚህ ግን 5ን አይጨምርም ማለት ነው። look lower bounds are dot ካረገ በኋላ -9 -3 0 1/2 1,2 ሎወር ባውንድ የሚባሉ እንግዲህ ከሁለት በታች የሆኑ ቁጥሮችን ማለት ነው። ሁለትን ጨምሮ ከሁለት በታች የሆኑ ቁጥሮችን ሎወር ባውንድ ይላቸዋል። ሎወር ባውንድ ምክንያቱም እዚህ ላይ a point a is an element of R is said to be lower bound of A if and only if x less than or equal to A. ኦኬ አሁን x ያላቸው እነማንን ነው? እነዚህን ቁጥሮች ነው። a ያላትስ ማንን ነው? 2 ነው።
ከሁለት ያነሰ ወይም እኩል የሆነ ሶሪ እዚህ ጋር አሁን እዚህ ጋር የተፈለገው ምንድነው? ላወር ባውንዶችን ስንዘረዝር እዚህ ላይ ከተሰጠን ለምሳሌ ከቱ በታይ ያሉ ነገሮችን እንዘረዝራለን። ከዘረዘርን በኋላ ግሬተር ላወር ባውንድ የምንለው ሁለትን ነው። አሁን እንደምታዩት ኔጌቲቭ ከሄደ በኋላ ፖዚቲቭ ገብቶ ሁለት ላይ ሲደርስ ያቆማል። ኦኬ ሶ ሁለት ምን ትባላለች? ግሬተር ላወር ባውንድ ትባላለች። ግሬተር ላወር ባውንድ ካላወሩ ትልቋ ማለት ነች። አፐር ባውንድ የምንላቸው ደግሞ ከአምስት በላይ ያሉትን እንዘረዝራለን። ከአምስት በላይ here the least element is 5 so LUB means 5 ነው ማለት ነው። 5 ነው። ኦኬ ስለዚህ ግሬተር ላወር ባውንድ እና አፐር ላወር ባውንድ የሚሉ ነገሮች በእንደዚህ አይነት ወይ ነው የሚገለጹት። በዋናነት 8ኛ ክፍል ወይም 7ኛ ክፍል ነው በዝርዝር ያለ 9 ምናምንም ይኖራል። 8ኛ ክፍል ግን አለ አስታውሳለሁ። ስለዚህ ዛሬ እንድትል አለ ተመልሳችሁ ማየት ትችላላችሁ ማለት ነው። ምናልባት አንዳንድ ለምሳሌ ቅድም የ9ኛ ክፍል ሳሳያችሁ ነበረ ስለ ተርሚኔቲንግ እና ነን ተርሚኔቲንግ። ቴክስት ቡኩን የምትፈልጉት ከሆነ ኮሜንት ሴክሽን ላይ ታስቀምጡልኝና እልክላችኋለሁ ማለት ነው የምትፈልጉት ሰዎች። ኦኬ ምክንያቱም እዚህ ላይ ያሉ ነገሮች በሙሉ ሃይ ስኩል ላይ የነበሩ ፕሪፓራቱ ላይ የነበሩ ቶፒኮች ናቸው። 12ኛ ክፍል 11ኛ ክፍል ኢቭን ከ8ኛ ክፍል ጀምሮ የነበሩ ናቸው። አዲስ ነገር የለውም። ስለዚህ እነዛን መጽሐፎች እያገላበጣችሁ እያነበባችሁ ጥሩ ውጤት ማምጣት ትችላላችሁ ማለት ነው። ከቻላችሁ ኮሜንት ሴክሽን ላይ ያስቀምጡልኝ፣ እኔ ወዲያውኑ መልስላችኋለሁ። መጽሐፍ ከሆነ ልልክላችሁ እችላለሁኝ ማለት ነው። ኔክስት ኤግዛምፕል ኮንሲደር the set A which is equals to 1 over n ፎርም ተሰጥቶናል። for n an element of natural number and n different from 0 ማለት አለብን እዚህ ላይ ምክንያቱም ታህት 0 መሆን ስለማይችል ማለት ነው። ስለዚህ ሶሉሽናችን a which is equals to 1 over 2 1 over 3 ማለት n ላይ ቁጥር ስንተካ ማለት ናቹራል ነምበርን ስንተካ። ስለዚህ ላወር ባውንድድ ላወር ባውንድድ የምንላቸው ኔጌቲቭ 3 ኔጌቲቭ 2 ብለን እስከ 0 ድረስ ወይም 0 ኔጌቲቭ 2 ኔጌቲቭ 3 ኔጌቲቭ 4 እያልን ወደዚህ መሄድ ማለት ነው። ላወር ባውንድድ here the greatest element is 0 so the greater lower bound ማናት 0 ነች ማለት ነው እዚህ ላይ። ኔክስት ደግሞ the upper bounded የምንለው ደግሞ ከማን ጀምሮ? ከአንድ ጀምሮ። ትልቁ እንደምታዩት 1 ነው። 1 3 9 over 3 50 እያለ ወደ ፖዚቲቭ ኢንፊኒቲ ይሄዳል። ስለዚህ 1 ምንድነው? ላወር አፐር ባውንድ ነው። እንግዲህ በተሰጠን ኢንተርቫል ውስጥ ግሬተር ላወር ባውንድ ሊስት አፐር ባውንድ እና ግሬተር ላወር ባውንድን መፈለግ እንችላለን ማለት ነው ባጭሩ በተሰጠን ኢንተርቫል ውስጥ። ለምሳሌ ይሄ ኢንተርቫል ተሰጥቶናል። እዚህ ላይ 2 ምንድነች 5 ምንድነች የሚለውን ማወቅ እንችላለን። 1 ኦቨር ከተሰጠን ደግሞ በኤን ፈንታ ናቹራል ነምበሮችን እየተካን ሊስት ካረግን በኋላ መዘርዘር እንችላለን። ከዛ ላወሩን አፐሩን አይደንቲፋይ ማድረግ እንችላለን ማለት ነው። በጣም ቀላል የሆነ ኮንሰፕት ነው። ሌሎች አማራጮችን ወይም ቴክስቶችን በማየት የበለጠ ክሊር ማድረግ ትችላላችሁ ማለት ነው። እዚህ ላይ ያለው ራሱ ቀለል ያለ ነገር ነው ማለት ነው። አስፈላጊ ከሆነ ላወር ግሬድ ጋር እያጣጣምኩኝ ላቀርብላችሁ እችላለሁኝ ማለት ነው። ሌላኛው ደግሞ ምን ይለናል? competence property of real number. competence property of real number state that every non-empty set of R that has lower bounded has GLB and every non-empty subset of R has upper bound has LUB ይለናል። ያ ማለት non-empty የሆነ ሰብሴት ቢኖር upper lower bound ይኖረዋል፣ ግሬተር ላወር ባውንድ ይኖረዋል ማለት ነው። እሱን ለማለት ነው። እንደምታዩት every non-empty subset R that has lower bound has LGB አለው። ላወር ባውንድ እስካለው ድረስ ግሬተር ላወር ባውንድ ይኖረዋል። ኦኬ አፐር ባውንድ እስካለው ድረስ ደግሞ ላወር አፐር ባውንድ ወይም ሊስት አፐር ባውንድ ይኖረዋል ነው እያለን ያለ። የምን ይባላል? ኮምፒታንስ ፕሮፐርቲ ኦፍ ሪል ነምበር ይባላል። ለምሳሌ እዚህ ላይ እንደምታዩት 2.5 ተሰጥቶናል። 2 እዚህ ላይ ምንድነች? ግሬተር ላወር ባውንድ ነች። የተሰጠን ሴት ላይ ላወር ባውንድ እስካለው ድረስ ግሬተር ላወር ባውንድ አለው ማለት 2 አለች ማለት ነው።
እዚህ ላይ ደግሞ upper bound 5 ነው upper bound 5 እስከሆነ ድረስ ሊስት upper bound አለን ያችን ማነች 5 ነች እያለን ነው ስለዚህ እሱን ለመናገር ነው እዚህ ላይ ኮምፒታንስ ፕሮፐርቲ ኦፍ ሪል ነምበር ብሎ ያመጣልን ማለት ነው እዚህ ላይ ኤክሰርሳይሶች አሉ ኤክሰርሳይሶችን መስራት ከቻላችሁ ይሄ ነገር ገብቷችኋል ማለት ነው እስካሁን ስናወራ የነበረው ግልጽ መሆኑን የምታውቁት እነዚህን ኤክሰርሳይሶች በቀላሉ መስራት ስችሉ ነው ምናልባት የሚስተካከል ነገር ካለ መጨመርላችሁ ሐሳብ ካለ ይሄን እንደዚህ ብታረግልን የምትሉት ነገር ካላችሁ ኮሜንት ሴክሽን ላይ ብታስቀምጡልኝ ይደርሰኛል እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ አሁንም ለቻናሉ አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም በየጊዜው የምለቃቸው ቪዲዮዎች ደግሞ ወደ እናንተ እንዲደርሱ የደወል ምልክቷን መጫናችሁን እንዳትረሱ ማለት ነው በሌላ ክላስ እስከምንገናኝ ያ ማለት በሴት ኦፍ ኮምፕሌክስ ነምበር ሲስተም እስከምንገናኝ ድረስ ቸሩን ሁሉ ተመኘው መልካም ነገር ይቅጠማችሁ ባይ ባይ